በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወአክበርዋ ለመሬታ መዝሙረ ዳዊት መዝሙር 101 ቁጥር 14 ይህንን ቃል የተናገረው ልበ አምላክ ቅዱስ ዳዊት ሲሆን ቃሉ የተነገረላትም አገር ኢየሩሳሌም ሀገሩ ለንጉስ አብይ የተባለች ናት። ባሮች ትሩፋትን ኢየሩሳሌምን መሬቷን እደዋልና አንድም የናፍቆት አነጋገር ድንጋይዋን ተንተርሰው መሬቷን ለስነው ስላሉ የባቢሎን ድንጋይዋ መጥፎ መሬቷ በረሃማ ነው፣ የኢየሩሳሌም ግን ድንጋይዋ ማዕዘን መሬቷ ለም ነውና ወደዱት አለ። ለምነቱ ናፍቋቸዋልና ዛሬም በስደት ያሉ ወገኖቻችን የሀገራቸው ኢትዮጵያ አየሩ መሬቱ የሚናፍቃቸው ብዙዎች ናቸው። ሌላው ነቢዩ ኤርሳ የሶርያ ንጉሥ አገልጋይ ንዕማንን ከደዌው በዮርዳኖስ ውሃ ተጠምቆ እንዲፈወስ ካደረገው በኋላ ከኢየሩሳሌም አፈር በግመል ጭኖ ወደ ሶርያ ወስዶ መደብ አድርጎ ሰርቶ ይሰግድበት ነበር። ሁለተኛ ነገሥት ምዕራፍ 5 ቁጥር 17 ይህ የሰራዊት አለቃ ንዕማን ከኢየሩሳሌም አፈር መውሰዱ እንደጠቀመው ዛሬም ከየአብያተ ክርስቲያናቱ ይልቁንም ከዳግማዊት ኢየሩሳሌም ደብረ ሊባኖስ አፈሩን መሬቱን በመውሰድ እየተፈወሱ በመድኃኒትነቱ የሚድኑ ብዙዎች ናቸው። ይልቁንም ከሞቱ በኋላ የሚቀበሩት ስፍር ቁጥር የላቸውም። ምክንያቱም በቦታ የተቀበረውን እምርልሃለሁ ብሎ ጌታ ለወዳጁ አቡነ ተክለ ሃይማኖት ቃል ኪዳን ገብቶላቸዋል። ይህንን አምላካዊ ቃል የሚቃወሙ አንዳንድ ግለሰቦች መናፍቃን የአፈር ቆንጆ የለውም፣ እስከዚያ ድረስ አንወስድም፣ የትም ቢቀበር ሰው ከሞተ በኋላ ቁም ነገር የለውም ይላሉ። ይሁን እንጂ ታላቁ መጽሐፍ ቅዱስ ከባቢሎን አፈር የኢየሩሳሌም አፈር ይበልጣል ይነናል። መዝሙር 101 ቁጥር 14 እኛም መልሳችን አዎ፣ የአፈር ቆንጆ እግዚአብሔር የባረከው የቃል ኪዳን ምድር አለ። ከሩቅ አገር መጥቶ በቃል ኪዳን ቦታ መቀበርም መጽሐፍ ቅዱሳዊ ነው። ዮሴፍም ወንድሞቹን እኔ ሞታለሁ እግዚአብሔርም መጎብኘትም ይጎበኛቸዋል ከዚህም ምድር ያወጣቸዋል ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ማርና ወተት ወደምታዘንበው ምድር ሰናይት ወምድር ህሪትን ተዘልፈ የህውጣ እግዚአብሔር ያማረች ምድር የተመረጠች ቦታ እግዚአብሔር ዘወትር የሚጎበኛት ያደርሳቸዋል። ያን ጊዜ አጥንቴን ከዚህ አንስታችሁ በቃል ኪዳን ምድር በክብር አኖሩት ብሎ በመሐላ ቃል አስገብቷቸዋል። ኦሪት ዘፍጥረት ምዕራፍ 50 ቁጥር 24 እኛም የዚህ ነቢይ ቃል መነሻ በማድረግ ታሪክና ታሪክን ቦታና ቦታን በማነጻጸር ለጽሑፋችን ርዕስ አድርገን መርጠነዋል። ምክንያቱም ኢየሩሳሌም ምንም ደብረ ሊባኖስንም ያከበረ እግዚአብሔር ነውና። ደብረ ሊባኖስ። ደብረ ሊባኖስ አምስት ስሞች አሏት። አንደኛ ምድረ ግራሪያ ትባላለች። ግራሪያ የሚለውን ስም ያወጣችላት እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ወላዲተ ቃል የሁላችን መመኪያ አለኝታችን ምርኩዛችን የባህራችን መመኪያ የክብር ዘውዳችን ናት። ይኸውም የሚያመለክተው እመቤታችን ተሰዳ እያለች ኢትዮጵያ ሀገራችንን በጎበኘችበት ወቅት በዚሁ ቦታ አንድ ሳምንት ቆይታ አድርጋ የቦታውንም ስም ግራሪያ ብላ ሰይመዋለች። ግራሪያ ማለት ሁሉ ይገርር፣ ሁሉ ይገዛለታል። ቅዱስ ሚካኤል የእግዚአብሔርና የጸጋ ዘመን ህልም በተረጎመበት ወቅት ጳጳሳት መኳንንት ይገዙለታል በማለት የዚህን ስም ስያሜ አጽድቆታል። እንድም ግራር በቁሙ ለሁሉ ጥላ መሰብሰቢያ እንደሆነ ደብረ ሊባኖስም የሁሉ ጥላ መሰብሰቢያ ናትና ምድረ ግራሪያ ተብላለች። ሁለተኛ ደብረ አስቦ ትባላለች። ደብረ አስቦ ማለትም ደብረ አስ
የዋጋ ተራራ ማለት ሲሆን የሰየማትም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ባታችን ቅዱስ ተክለ ሃይማኖት በዚህ ቅዱስ ስፍራ ደብረ አስቦ 29 ዓመት ከጸለዩ በኋላ እጅግ ብዙ የሆነ ቃል ኪዳን ሰጥቷቸዋል። ቦታውንም ደብረ አስቦ የድካምህ ዋጋ የስምህ መጠረ ይሁንልህ በማለት ሰየሞታል። ሶስተኛ ኤላም ትባላለች። ኤላም ማለት የእግዚአብሔር ክብር መገለጫ ማለት ነው። ይህ ቦታ የአባታችን አቡነ ተክለ ሃይማኖት አጽ ለ40 ዓመት የቆየበትና ቅድስት ሰሎሜ ለባሲተ ንጽ ኢትዮጵያዊት ዘሀገረ ወረብ በጸሎቷ ከእግዚአብሔር ጋር አፍ በአፍ የተነጋገረችበት ቅዱስ ቦታ ነው። ስያሜውም የጻድቁ አቡነ ዮሐንስ ከማ ነው። ዮሐንስ ከማ የአባታችን የጻድቁ ተክለ ሃይማኖት የመንፈስ ቅዱስ ልጅ ናቸው። ኤላምም የበረከት ቦታ፣ የሰላም ሰፈር፣ ቅድስት ንጽህት ቦታ ናት። ጌታችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም ቤተ ክርስቲያን ተሰውሮ ይገኝበታል። አራተኛ ደብረ ሊባኖስ ትባላለች። ደብረ ሊባኖስ ማለት የሊባኖስ ተራራ ማለት ነው። ጻድቁ አቡነ ሊባኖስ የተባሉት ሮማዊ አባት ለ40 ዓመታት የጸለዩባት፣ ብዙ ገቢረ ተአምራት ያከናወኑባት፣ ከእግዚአብሔር ጋር የተገናኙባት ትትሌአል ወትከብር ምነኩሎን አድባራት ወገዳማት ሞን ለአህጉር ትባላለች። እጅግ በጌታ የተወደደች የቅዱሳን ከተማ የጻድቃን ሀገር ደብረ ሊባኖስን አባ ሊባኖስ በጣም ይወዷት ነበር። ይሁን እንጂ ከእግዚአብሔር የታዘዘ መልአክ ይህች ቦታ ካንተ በኋላ የሚመጣው የተክለ ሃይማኖት ናትና አንተ ወደ ትግራይ ሀገር ሂድ፣ እድል ፈንታ በዚያ ነው አላቸው። እርሳቸውም 40 ዓመታት የደከምኩበት ለከንቱ ነውን አሉ። ቅዱሳን አጽንኦ በአት ይወዳሉና መልአኩም ለድካም ደብረ ሊባኖስ ትባላለች እንጂ ደብረ ተክለ ሃይማኖት አትባልም አላቸው። እርሳቸውም ፈቃድ እግዚአብሔር ይሁን ብለው ወደ ትግራይ ሀገር ሄዱ። በዚያው ቦታ አርፈው መካነ ቀብራቸው ተፈጽሟል። እስከዛሬም ድረስ ደብረ ሊባኖስ ትባላለች። ስመ ተፋልሶም አላገኛትም። አምስተኛ ዜጋዎ አመል ትባላለች። ዜጋዎ አመልም ማለት አየር ንብረቷ የተመቸ የሚያስደስት ተስማሚ የሆነ ለኑሮ የሚመች አመለ ሸጋ ቦታ ማለት ነው። በአጠቃላይ ከጉር እስከ ሸመን ያለው የአቡነ ተክለ ሃይማኖት ርስታቸው የማይጠገበው አመልማላዊ ገዳም የዛፎቹ ሁኔታ እንኳን ለሰው ልጅ ለመላእክት ሳይቀር ልባቸውን ይማርካል። መከበሩና መጠበቁም በጣም አስፈላጊ ስለሆነ ውድ የቤተ ክርስቲያን ልጆች ልንከባከበው ልንጠብቀው ይገባል። ከአቡነ ተክለ ሃይማኖት ጀምሮ ያሉት አባቶች በየደረጃቸው በየጊዜያቸው ታሪክ በመስራት ቦታውን ጠብቀው ለዚህ አድርሰውልናል። እኛም የታሪክ ተወቃሾች እንዳንሆን የበኩላችንን ለመስራት እንነሳ። ምእመናንና ምእመናት፣ የእግዚአብሔር ልጆች፣ የደብረ ሊባኖስ ገዳም ባለ ብዙ ጸጋ ስለሆነ ብዙ ልንሰራበት ይገባል እና አሁንም ገዳሙ ዘርፈ ብዙ ልማቶችን እያለማ የሚገኝ በመሆኑ እንዲሁም ደግሞ ለአዲስ አበባ ከተማ ቅርብ በመሆኑ ይህን ገዳም ልንኮራበት፣ ልንከባከበው፣ ልንሳለመውና በውስጡ ያሉትን ታሪካዊ ቅርሶች አውቀን ልናሳውቅ፣ ጠብቀን ልናስጠብቅ ይገባል። ገዳሙ በአባታችን አቡነ ተክለ ሃይማኖት በ1296 ተቆረቆረ። ካረፉ ጊዜ ጀምሮ ስንቆጥር 710 ዓመት ይሆነዋል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ወደ ኢትዮጵያ መሰደድ ስንቆጥር 2003 ዓመት ይሆነዋል። ከአባ ሊባኖስ ጀምረን ስንቆጥር 1406 ዓመት ይሆነዋል። ስለዚህ ይህ ቦታ ባለ 2000 ዓመት ገዳም ስለሆነ ልንከባከበው ይገባል። ምክንያቱም ይህን ያህል ዘመን ያስቆጠረ ገዳም በአገራችንም ብዛም የለምና። እግዚአብሔር አምላካችን ረድኤት ቸርነቱ የጻድቁ አቡነ ሊባኖስ እንዲሁም የጻድቁ አባታችን የአቡነ ተክለ ሃይማኖት ጸሎታቸው ልመናቸው ለዘላለም በሁላችን ላይ ሳንፎር